የማቀር ብላችሁ የበውቀት ስሙን ተጻፋቸው ግጥሞች እውነት እንደሆነ የሚለው ነው። ከለታት በአንድ ሁለት ደም በደመነበት በነውጠኛው ጊዜ የጎጃሙ መስፍን ራስ አዳልና የላስታው ጎበዜ ግብር አልገብርም ይዋጣለን ብለው ለመግደል ለመስለብ እጅግ የቋመጠ ሰራዊት መልምለው ጠመንጃ ወልውለው ሰይፋቸውን ስለው ጨሬውን አሹለው ዛቻ ተለዋውጠው ለመተናነቂያ የማይቀር ቀን ቆርጠው ለፍልሚያ ለግልቢያ የተመቸ ስፍራ ድልድል ሜዳ መርጠው በተፋጠጡበት በውጊያ ዋዜማ አንድ ብልጥ ደብተራ ዜናውን የሰማ እንደ ባህታዊ ወይባ ደባ ለብሶ የላስታው ጎበዜ ወደ ሰፈረበት ጋለብና ደርሶ የእርሶ ሰራዊት ባዳል ጭፍራዎች ላይ እንደሚበረታ በእኔ አሳይቶኛል የአባቶቹ አምላክ ትላንትና ማታ ብሎ ተናገረ። ተናግሮም አልቀረ ወደዚያኛው ጎራ ገስግሶ ሄደና ጌታው ራስ አዳል ድል አድራጊ ጀግናው ህልሜ ወለል አርጎ እንደገለጠልኝ የነገው ድል ነሽ እርስዎ ነትና እኔን ነቢይ አርጎ ለላከልዎ አምላክ ያቅርቡ ምስጋና። ይህንን የሰማ ጓደኛው ቢደንቀው እንዲህ ሲል ጠየቀው፣ ነገር እንደማብረድ ሰላም እንደማውረድ እንደመገላገል ምን ይሉት ፈልጥ ነው እሳትና ጭድን በተራ መሸንገል። በቃልህ ተማምኖ የተረታ ለታ በቃልህ ተማምኖ ታግሎ የተረታ የት ገባ ይሆን እንደዘበትክበት የባለለ ለታ። ይህንን ወቀሳ አዳምጡ ደብተራው ቃሉን አሰማምኖ መለሰ በተራው። በወጥቶ ልማዱ ሰው መተራረቱ ፈጽሞ ባይቀርም አንዱ ተሸንፎ አንዱ እንደሚያሸንፍ አያጠራጥርም። ያሸነፈው መስፍን በትንቢቴ ታምኖ ደስ ብሎት ሲሾመኝ የተሸነፈው ግን ያልኩትን አስቦ እኔም መግታት ቢመኝ ከምኞት ባለፈ ከቶ ምን ያመጣል። የተሸነፈ ሰው ስልጣኑን ያጣቀል ሁሉን ነገር ያጣል። በዚች ጉድ ምድር መሸነፍ ነው ወንጀል ይህንን አውቃለሁ። የተረታ ድኩም ራሱን ሲያጥራና እውነት ያሸንፋል ሲለኝ ይስቃለሁ። ይልቅ አሸናፊው እውነትን ያበጃል በአምሳሉ ጠፍጥፎ ሲሻው ያወርሳታል ለቀጣዩ ትውልድ በጽላት ላይ ጥፎ። ምድር ገበያ ናት አንዱ ያንዱ ሸቀጥ አንዱ ያንዱ አሞሌ ሀቅም የላት አቅም ሆና ትኖራለች ያሸናፊው ሎሌ። የአዳም ልጆች ልብን ጠንሳት የሚጠብቅ የጠብቅ በርሜ ግልብ ሰው ብቻ ነው ሰላምን በስብከት አሰፍናለሁ የሚል አጉል ከምትለፋ በዚች የጠብ ዓለም ጠብን ካስወግድ ኪሎች ሲፋለሙ በደማቸው አድርግ በአጥንታቸው ነግድ ያንፈጫለ።